ጣት ጭንቀት መፍትሄው ቁርን ሆኑ አላ ነግሮና ጭንቀት ያለውው ነው በርካቶች ጭንቀታም የሚሆኑት ለምንድን ነው ከተለያዩ ጥናቶች ምላሽና መፍትሔውን ይመጥቻለው አብራችሁ እንድትቆዩ ጋብዛለው ታሪኩ ሚዲያ ይመቻችሁም ላይክ ሰብስክራብ ር ያደረጋችው ቤተሰብ እንድትሆኑ ተጋብዛችዋል አብራችን ቆዩም በጣም የሚመኙትን ሥራ ለማግኘት አመለከቱም በል መሥሪያ ቤቱ ለቃለ መጠይቅ ጠራሁት ከዚያም ቃለ መጠይቁን አለፉና ለሁለተኛው ቃለ መጠይቅ ቀጠሮት ሰጦት የመጀመሪያውን ቃለ መጠይቅ ይደሰታሉ ወይስ ሁለተኛውን ቃለ መጠይቅ ልውድቅ ችላሉ ብሎ ይጨነቃሉ ሁለተኛውን ቃለ ካላለፍኩኝ ጎበሱ አይደለሁም ማለት ነው ብለው የሚጨነቁ አይነት ሰውኖት ጥያቄ ነው ሌላ ምሳሌ እንስጠውት ለጓደኛው አጭር ጽሁፍ መልእክት ላኩን በል ጓደኛው ግን ለመልእክቶ መልስ ሳይሰጥ ዘገየም አስቀድመው አስቀይም ይሆን ብለው ይጨነቃሉ ወይ ተጣልቶኝ ይሆን እያሉ ያብሰላ ስላሉ ወይ ወዘተ እያሉ አምሮን ያስጨንቃሉ ወይስ ጓደኛው ለመልክቶ መልስ ያልሰጠው ጊዜ ስላላገኘ እንደሆነ ያስባሉ አሁንም ሌላ ምሳሌ ንስጦት ለሰዓታት የኒኩሌር ጦርነት ሊነሳ ይችላል ብለው ይሸበራሉ እንደ ኮሮና ቫይረስ ያለው ወረርሽኝ ቢነሳስ ብለው ይጨነቃሉ ወይም ደግሞ የሸቀጣ ሸቀጦቿ ጋር አሁን ካለው በላይ ሊወደድ ይችላል ወይም ሌላ ችግር ሊፈጠር ይችላል ብለው ይሰጋሉ እንደው ብቻውን ሆነው ባልተፈጠሩ ወይም ባልሆኑ ነገሮች የሚሰለሰሉ ሰው አምሮ መጥፎ ነገር አግዝፎ ያሳዩታል ከላይ ለተነሱት ጥያቄዎች መልስ አዎ ከሆነ እነዚህ ጽሁፍ ውስጥ ብዙ ጠቃሚ መረጃ ያገኛሉና ይህን ጽሁፍ በንባብ ለእርስ እናደርሳለን ጽሁፉን እያደመጡ የእርሶ ችግሬቱ ጋር እንደሆነና መፍትሄው ምን ላይ እንዳለ በማድመጥ አብረን ይቆዩም እንደዚህ ያለ የስነ ልቦና ሁኔታን ሳይንስ ማአት ማሰብ ልንለው እንችላለን ይለዋል መጥፎ ነገር ሊፈጠር የሚችልበትን መጠን አጋን ነው ማየት ማለት ነው አንድ ነገር አሉታዊ ውጤት ሊኖሩ ይችላል ብሎ የመስጋት ባህሪም ነው በካናዳ አልበርታ የስነ ልቦና ባለሙያና አማካሪ ዶክተር ፓትሪስ ኬለን እንደሚሉት ይህ የስነ ልቦና ሁኔታ ክፉ ነገርን አባብሶ የሚያሳይ ነው የአእምሮ ጤናን ያቃውሳል ህመምን መጥፎ ስሜትን ጭንቀትን የሚያባበስ እንደሆነ ጥናቶች ያሳያሉ ባለንበት ወቅት ኮቪድ-19 የፈጠረው ጭንቀት እንዲሁም ዓለም አቀፋ የፖለቲካና የምጣኔ ሀብት ቀውሶች ብዙዎችን ያሰጋሉ በተለይ ነገሮችን በአሉታዊ መንገድ ብቻ የሚያይ አእምሮ ያላቸው ሰዎች በዚህ ወቅት የተባባሰ ጭንቀት ውስጥ ገብተዋል ይህንን የስለነቦና ሁኔታ ለማሸነፍ ባለሙያዎች የተለያዩ መፍትሄዎችን ይጠቁማሉ እስኪ እነዚህን ምክር ሐሳቦች እንመልከት ከጭንቀት ነፃ ለመውጣት እስከ ሀያኛው ክፍለ ዘመን አጋማሽ ድረስ የስነ ልቦና ባለሙያዎች የአእምሮ መምን የሚቃኙ በሲግመንድ ፍሮይድ እና ሌሎች የስነ ልቦና ሊቃውንት በተነደፉ መላምቶች ነበረ በተለይም ኮግኒቲቭ ቢሄቪየር ቴራፒ በመባል የሚጠራው መንገድ ግንባር ቀደሙ ነው ይህ ስነ ልቦና ትንታኔ መነሻውን ያደረገው ሰዎች አፍ ነው የያዟቸው ፍርሃቶች እንዲሁም የተጨቆኑ ፍላጎቶቻቸውን ነው እነዚህ ፍርሃቶችና የተጨቆኑ ፍላጎቶች በብዛት የሚፈጠሩት ወይም የሚዳብሩት በልጅነት ወቅት እንደሆነ አብዛኛው ይዘታቸው ወሲባይ እንደሆነ እነ ፍሮይድ ያምናሉ ወይስ ባይዘት የሚያዘነብልባቸው የተጨቆኑ ፍላጎቶችና ፍርሃቶች ስነ ልቦና የቀውስ እንደሚፈጥሩ ባለሙያዎች አስረዳሉ እንደ አልበርት ኤሊሲ እና አሮን ቤክ ያሉ የስነ ልቦና ባለሙያዎች ግን ከነ ፍሮይድ የተለየ የስነ ልቦና ትንታኔ ይፈጥረዋል የታፈነ የልጅነት ስሜት ከመፈለግ ይልቅ አሁን የአእምሮ ችግር ላይ ያተኮረ መላምትን ነድፈዋል የቅርብ ጊዜ ተመራማሪዎች ትኩረታቸውን ያደረጉት ወደ ጭንቀት የሚያምሩ ስሜቶች ላይ ነው ለምሳሌ ፍርሃትን እንውሰድ አንድ በአውሮፕላን የመጓዝ ፍርሃት ያለበት ሰው በረራ ላይ ሆኖ በትንሹም ቢሆን አውሮፕላኑ ከተንገጫገጨ በከፍተኛ ጭንቀት ይዋጣል። ስለ ሞት ደጋግሞ ያስባል ፍርሃት ውስጥ ያልሆነ ሰው በተቃራኒው የበረራ አስተናጋጆች ላይ ምን የሚረብሽ ነገር ካላየ መንገጫገጩ እምብዛም የከፋ እንዳልሆነ ይገነዘባል አሉታዊ ስሜትን የሚያጎሉ ሰዎች ለሌሎች አይነት የስነ ልቦና መታወኮች እንደሚጋለጡ ጥናቶች ያሳያሉ ዶክተር ፓትሪክ እንደሚሉት እንደዚህ ያሉ ሰዎች ስራ ላይ መጠነኛ ስተት ቢሰሩ በቃ ልባረር ነው ብሎ ይሸበራሩ ልባረር ነው የሚለው ያልተጨበጠ ጭንቀት ጋር አያቆሙም ከተባረርኩ በኋላ ቤተሰቤን ለማስተዳደር ይቸገራለሁ ወደሚል ስጋት ያድጋል አንዳንዴ ጭንቀት ከቁጥጥራቸው ወጥቶ ስራቸውን ማከናወን ሊሳናቸው ይችላል ጤናን እንደማሳያ ብንወስድ ጭንቀት የሚያጠቃቸው ሰዎች አንዳች የሰውነት ክፍላቸው ቢታመም በቃ ካንሰር ይዞኛል ብለው ባህዘን ሊዋጡ ይችላሉ ሰውነት ላይ የሚታይ ምልክትን ሁልጊዜ ከህመም ጋር ማያያዝ ሌላው ችግር ነው ሰው በተሰበሰበበት ቦታ መናገር የሚፈራ ሰው ከፍርሃቱ የተነሳ ልቡ ቢመታ አይገርምም ይህ ሰው ጭንቀታም ከሆነ ግን ልቡ ሲመታ ፈርቼ ነው ከማለት ይልቅ የልብ ድካም ሊል ይችላል ፍርሃቱ ደግሞ ሌላ የስነ ልቦና ቆስ አስከትሎ ይመጣል በጀርመን የስነልቦና ተመራማሪ የሆኑት ባርናባስ ኦስት እንደሚሉት ሰውነት ላይ የሚታይ ቀላል ምልክትን በተጋነነ ሁኔታ የሚተረጉሙ ሰዎች ነገሮችን በእውነት ካሉበት ደረጃ ያባብሳሉ ራስ ምታት ሲይዛቸው ካንሰር ይዞኛል ወደሚል ጭንቀት የሚገቡ ሰዎች ፍርሃታቸውን በህመም ውስጥ ምንጭ አድርገው ብቻ አይገቱም ህመሙስ ከወዲያኛው እንደማይፈወሱም ይሰማቸዋል መዳን እንደማይችሉ ያስባሉ ሰዎች ስለ ህመማቸው በተጨነቁ ቁጥር አእምሯቸው ህመሙን መቋቋም እየተሳ ነው ህመሙም እየተባባሰ ሄዳል ሳይንቲስቶችን እሳት ላይ ጋዝ መጨመር ይሉታል ከሌላ ሰው በተለየ ለምን ይጨነቃሉ ሌላኛው ጥያቄ ነው ለዚህ ምክንያት የተለየ ነው ጭንቀት በአንድ በኩል ከዘረመል ጋር ይያያዛል በሌላ በኩል ከቤተሰብ ወይም አካባቢ ጋር ይወረሳል ቤተሰቡ ቀላል ችግርን ውስብስብ ሲያደርግ እያያደገ ልጅ ችግሮችን አጋነ ቢመለከት አይገርምም አንዳች አይነት ችግር ውስጥ ያለ ሰው በሕይወቱ ያሉ ሌሎች ነገሮችን ከችግር አንጻር ሊመለከት ይችላል እንደ ኮሮና ቫይረስ ወረርሽኝ አይነት አስጨናቂ ነገሮችን ተከትሎ ወደ ተባባሰ ስጋት መግባት አንዱ ማሳያ ነው ምንም ችግር ሳይፈጠር አእምሮ ውስጥ ባለ ፍርሃት ብቻ በጭንቀት መዋጥ ሌላው ነው ስለ ጦርነት ወይም ስለ ምጣኔ ሀብት ማሽቆልቆል ዜና ከሰሙ በኋላ ስለ ራስ እጣ ፈንታ መብሰልሰል የሚታይባቸው ጥቅቶች አይደሉም ዩናይትድ ኪንግ ደም ወይም ዩኬ ውስጥ የተሰራ እንደ ጥናት እንደ ማስረጃ ንጥቀዝ ሰላሳ ሰዎች ተመረጡ ሶስቱ የሚያስጨንቋቸውን ነገሮች እንዲጽፉ ተመረጡ ከዚያም ገሚሱ ጥሩ ዜና የተቀሩት ደግሞ መጥፎ ዜና እንዲመለከቱ ተደረገ ከዚያም ስለ ሰዎቹ ችግራቸውን እንዲያወሩ ጠይጠቁ መጥፎ ዜና ያዩት ሰዎች ችግራቸውን እጅግ አባብሶ ሲገልጹ ጥሩ ዜና ያዩት በተቃራኒው የተመዛዘነ ምልከታ ሰጡ ከዚህ ጥናት የምንረዳው መጥፎ ዜና አብዝተን ስንሰማ ከመነሻ ያለብን ችግር ተባብሶ እንደሚታየን ነው መፍትሄው ምንድን ነው ከጭንቀት መላቀቅ እንደሚቻል የስነ ልቦና ባለሙያዎች ያስረዳሉ ይህ መጀመሪያ ደረጃ አምሮችን በፈጠራቸው ፍርሃቶች ሲጎተት ማወቅ ነው የስራ ቃለመጠይቁን ወድቅ ወይም አውሮፕላን ይከሰከሳል አሊያም ካንሰር ይዞኛል የሚል ሀሳብ ሲመጣ ቆም ብሎ ማሰብ ያሻል አመራጩ መውደቅ መከስከስ ወይም መተመም ብቻ ሳይሆን አወንታዊ ውጤት ሊወጣ አሊያም ሊመጣ እንደሚችል ለራስ መንገድ ያስፈልጋል አምሮ በግምት ሳይሆን ምክንያት ተመርኩዞ እንዲያሰላስል ማለማመድ ግድ ይላል አንድ ነገር ሙሉ አቅማችንን ሰጥተን ካከናወን ነው ለምን ስለ መውደቅ እናስባለን ለምንስ አምሮችን ባልተጨበጠ ፍርሃቶች እንዲዋጥ እንፈቅድለታለን የተሳሳተ ድምዳሜ የተጋነነ ጭንቀት ምክንያት አልባ ፍርሃት በማስወገድ አሊያም መወገድ ያለባቸው አሎታዊ ስሜቶች ናቸው ሌላው ነጥብ ውድቀትን እንደ ህይወት መጨረሻ እንመልከተው አንድ ነገር ካልተሳካ ነገሩን መማር አድርጎ ማለፍና ወደ ቀጣዩት ምራፍ መሻገር ያስፈልጋል ትንሽ ጉሮሯችን ሲከረክረን ኮሮና ቫይረስ እንዳያዘን ለምን ይሰማናል የነገሮችን አልታዊ ጎን ብቻ ለምን ይታየናል ለምንስ ለድምዳሜ እንቸኩላለን አምሮችን ወደ አሉታ የድምዳሚ እንዲንደረደር መፍቀድ አያዋጣም አእምሯችን ችግር ሳይሆን መፍትሄን እንዳይ ማለማመድ ያለብን ነገሮችን በተመዛዘመ ሁኔታ ማጤን ለተቻለውት ይረዳል አምሮ በዘፈቀደ ከሚፈጠሩ የፍርሃት ቅጠልጥሎች ወጥቶ ምክንያታዊ በሆኑ ቅድመም ተከተሎች እንዲያስብ ማለማመድ እንዳለብን የስነ ልቦና ባለሙያዎች ይመክራሉ ራስን ወደ አወንታ ያስተሳሰብ ማምጣት ቀላል አይደለም ነገር ግን በተደጋጋሚ ከተደረገ ይለመዳል በቀላሉ ማድረግ የሚችሉት መፍትሄ እንጠቁሙ ባለፈው ጊዜ ወደ ክፉ ደረጃ ያምራል ብሎ አስቦት በተቃራኒ በአወንት ሁኔታ የተገባደደ እውነትን አስታውሰው ይመዝግቡ እንዲህ ያሉ አጋጣሚዎች ደጋግሞ ሲመዘገቡ አምሮ ነገሮችን አክፍቶ ከማየት እንዲወጣ ያለማመዱታል ቀለል ላድርገው እንዲመለከት ይረዱታል በቀጣይ አንዳች ነገር ከማድረጉ በፊት ነገሩ ሊሰናከል እንደሚችል ከማሰብ ይቆጠቡ የስነ መረጃ የመፍትሄ ሀሳብ ይሄ ሆኖ አግኝተኗል ይጠቀሙበት